ለሰው መጥፎ ነገር ሳይደግም ማንኛችሁም መጥፎም እንደማልሆን ስለምታውቁ ማለት ነው። እና ምን መሰራችሁ ኢሞ ላይ የሆነ ሴት ምን አለችኝ? ጁን ምናምን ብላ የሆነ ለምለምን ከዳት እዚህ ደረጃ ድርሳ እንደዚህ እንደዚህ ማለት ምን አገባሽ አንቺ? እኔ እንደ ሴት እንደዚህ ወሬ ሴት ጋር ፍላፊ መካፈት ነው ያልወድም። ምክንያቱም ሴታ ሴት የሆነ ሰው ነው ወንድ ዘይነ ነገር ሊሄድ የሚችለው እኔ አልወድም። አንቺ ማነሽ? ምን አገባሽ ስለ እኔ ህይወት? ስለ እኔ ህይወት ማንስ ምን አገባው? እኔ የምረጥኩት ነገር የሚወድ እኔን የሚከተል ሰው ካለ ማለት ለእኔ የሚሆን ሰው ካለ እኔ ነው መከተል ያለበት ማለት። ለምለም እኔ ጋር ቪዲዮ ስለሰራች እኔ ጋር የሆነ ነገር ስላደረገች የምትከተሉ ካላችሁ አለመከተል ትችላላችሁ፣ መብታችሁ ነው። ማንም አስገድዷችሁ እንድትገቡ አልፈልግም። አይ የምሰራው በራሴ ነው። ይህ ነው በሰው ከኋላ በሰው ኖርማል በቃ ዩቲዩብ ከፈተች ዚህ ደረጃ ያደረሰች ኖርማል ጀስት ጓደኛ ነው። ብዙ ነገር አሳልፈናል እሷ ጋር ለምለም ጋር፣ ግን በቃ ለፍቅር የሚሆን ቦታ የለም ሁለታችንን ማለት ነው። ለፍቅር የሚሆን ቦታ ስለሌለን እንደዚህ ነገር አናስበውም። ምንም ልናደርገውም አንችልም፣ አንፈልግም እኛ በቃ ሰው ዘላችሁ ታጋባላችሁ፣ ዘላችሁ ታጣላላችሁ። ይህ ለማንም አይሆንም። በጣም የሚያናድድ ነገር እያየሁ ነው ማለት በጣም ምን እንደምል አላውቅም። ብቻ ማለት የሰው ልጅ ፍቅር የሚሉት ነገር ማለት በፍላጎት ወይም በራሴ ፍላጎት ነው እንጂ በሰው ፍላጎት ነው እንደሚሆነው። ፍቅር በፍላጎት ነው፣ በራሴ እኔ ራሴ ላመንኩበት ነገር ነው እንጂ ሰው ስላለኝ አይደለም አፈቅረው። ሰው ምርጫ ስለሰጠኝ አይደለም አፈቅረው። በራሴ ህይወት መወሰን የሚችለው እኔና እኔ ብቻ ነኝ ማለት። ብዙ ሰዎች አሁን በጣም በጠብጡ ሰዎች አላችሁ። ሰው እንዳገናኛችሁ እንዳስተዋውቃችሁ ዘላችሁ ስለ እኔ መጥፎም ነገር ጥሩም ነገር የምትናገሩ አላችሁ ማለት ለምለምና እኔ እናንተ አላስተዋወቃችሁም። የተዋወቅ ነው ራሳችን ማለት ራሳችን ተዋውቀን ዘላችሁ እናንተ በመሀል ሁለታችን ሌላ ጸብ እንዳለን ሁለቱን ሰዎች ለማጋጨት የምታደርጉት ጥረት በጣም ይደብራል። ማለት እኔ ብዙ በጣም የሚወድ ሰዎች አሉ። የሚጠላ ሰው የተወሰነ ሰው ቢሆን ነው፣ ሁለት ሰው ሶስት ሰው ከዚያ አይበልጥም። ሰማቆ ማለት ለሰው መጥፎ ነገር ሳይደግመኝ ማንኛችሁም መጥፎም እንደማልሆን ስለምታውቁ ማለት ነው። እና ምን መሰላችሁ ኢሞ ላይ የሆነ ሴት ምን አለችኝ? ጁኒ ምናምን ብላ የሆነ ለምለምን ከዳት እዚህ ደረጃ ድርሳ እንደዚህ እንደዚህ ማለት ምን አገባሽ አንቺ? እኔ እንደ ሴት እንደዚህ ወሬ ሴት ጋር ፍላፊ መካፈት እኔ አልወድም። ምክንያቱም ሴታ ሴት የሆነ ሰው ነው ወንድ ዘይነ ነገር ሊሄድ የሚችለው እኔ አልወድም። አንቺ ማነሽ? ምን አገባሽ ስለ እኔ ህይወት? ስለ እኔ ህይወት ማንስ ምን አገባው? እኔ የምረጥኩት ነገር የሚወድ እኔን የሚከተል ሰው ካለ ማለት ለእኔ የሚሆን ሰው ካለ እኔ ነው መከተል ያለበት ማለት። ለምለም እኔ ጋር ቪዲዮ ስለሰራች እኔ ጋር የሆነ ነገር ስላደረገች የምትከተሉ ካላችሁ አለመከተል ትችላላችሁ፣ መብታችሁ ነው። ማንም አስገድዷችሁ እንድትገቡ አልፈልግም። አይ የምሰራው በራሴ ነው። ይህ ነው በሰው ከኋላ በሰው ኖርማል በቃ ዩቲዩብ ከፈተች ዚህ ደረጃ ያደረሰች ኖርማል ጀስት ጓደኛ ነው። ብዙ ነገር አሳልፈናል እሷ ጋር ለምለም ጋር፣ ግን በቃ ለፍቅር የሚሆን ቦታ የለም ሁለታችንን ማለት ነው። ለፍቅር የሚሆን ቦታ ስለሌለን እንደዚህ ነገር አናስበውም። ምንም ልናደርገውም አንችልም፣ አንፈልግም እኛ በቃ ሰው ዘላችሁ ታጋባላችሁ፣ ዘላችሁ ታጣላላችሁ። ይህ ለማንም አይሆንም። መጣላትም ካለብህ ራሳችን እንጣላለን፣ መታረቅም ካለብህ ራሳችን እንታረቃለን። ምክንያቱም እኔን ያወቃችሁ ለምለም ነው። ለምለም እናንተ መታችሁ አላስተዋወቃችሁኝ። ያው በጥሩ ስነ ምግባር የተገናኘ ነው። ጥሩ ስነ ምግባር ስላገናኘንም እዚህ ደረጃ ደርሰናል።
ማለት የሚያዳያየን ነገር ምንም አይነት ነገር የለም። ጀስት ጓደኛ ነን በጣም የምንጓደለው በቃ። ሌላ የፍቅር ግንኙነት የምትሉት ነገር ግን ማለት እናንተ ስላላችሁኝ አይደለም ለምለም የኔ ፍቅረኛ ማረጋት። እናንተ ስላላችሁኝ አይደለም ሌላ ሴት እንደዚህ ይዤ የኔ ፍቅረኛ ማረጋት። እኔ በራሴ በምርጫዬ የመረጥኩትን ሰው ነው የራሴ ላደርገው የምችለው። እና ብቻ እኔ ብዙም እንደዚህ እየገባችሁ ባፈተፍቱ ደስ ይለኛል። እና ብቻ የሚደብር ነገር ባታረጉ ደስ ይለኛል። ማለት ይሰማል እኮ እንዴት አልኩ ሳትር አናደኛ አላ እኮ አንዳንድ ሰዎች አሁን ጥሩ ጥሩ ኮሜንት የምጽፉ ሰዎች ያላችሁ እንደዚህ ማለት እና ብቻ አታስቸግሩኝ በእናታችሁ። ማለት የኔን ህይወት የማውቀው ራሴ ነኝ። ኧረ በመድኃኒዓለም እኮ አዎ፣ ሁላችሁም እንደዚህ ነው። ብቻ እኔ የሚደብረኝ ነገር ባታረጉ ደስ ይለኛል። ያ 27 ፕላስ 24 ሊሆን ይችላል። ዝም እኮ እኔ እኮ አልሰማኋቸውም። ነገር ግን አንዳንዴ በተደጋጋሚ እንደዚህ ዝም ብሎ በቃ ደረጃቸውን የማያውቁ ሰዎች ዘለው እኔ ጋር እንደዚህ ማንነቴን የማያውቁ እንደዚህ ዝም ብለው የሚሳደቡ ሰዎች እኔ ደስ አይለኝም። ዘለው ፊት የሚሉ ሰዎች ማለት ነው። እንደዚህ የሰው ማንነት ቀሩ ምንም ሳያውቁ ዘለው ዝም ብሎ እንደሚያውቁ ጓደኛ ጀስት መሳደብ ይደብራል። ለማንም አይሆንም። ምክንያቱም እናንተ ከምትሉት ከምትርሱት በላይ እኮ ለምለም እና እኔ በጣም እንዋደዳለን። የሚገርማቸው ነገር ማለት ነው ግን በፍቅር አይደለም። ይህን ለመረዳት ሞክሩ። በፍቅር አይደለም፣ በጓደኝነት በጣም ነው የምንዋደደው። እና በጓደኝነት በጣም ነው የምንዋደደው። ከዛ ውጭ ሌላ ምንም የሚል ነገር የለውም። ማንም ቢለንም እኔ ማንም ሰው አልሰማም። ግን በውስጥ መስመር እንደዚህ እየደወላችሁ አራብሽም ማለት እኔ የፈለግኩትን ሰው መያዝ ይችላል፣ መብቴ ነው አይደለ? ስለዚህ መብቴን ደግሞ ማንም ሊጋፋኝ ይችላል። ለእኔ የሚሆነኝ ሰው ደግሞ ማቆ እኔ ራሴ ብቻ ነው እንጂ ሌላ ሰው አይደለም። ማለት እኔን አክብራችሁ እኔን ወዳችሁ የምትከታተሉ ሰው ካላችሁ እንደዚህ ማለት ወይም እኔን አለመከታተል ከመሳደብ እንደዚህ ከማለት አለመከታተል መብታችሁ ነው። ማን ያስገድዳችኋል? ዩቲዩብ እኔ እንጀራ ነው ብዬ አልገባሁበት። እንደምታዩኝ አልፎ አልፎ ነው ገቡያን በቃ ምክንያት ያሆን ነገር ሲኖረኝ ነው እንጂ በራሴ ምንም ሰርች ኖርማል የራሴ ስራ ስላለኝ ምንም ይሄ መተዳደሪያ ላደርገው አልችልም። ያን ጊዜ አልፏል፣ ተጠቀምበት የነበረውን ጊዜ አልፏል። በቃ ማለት በተፈናቃዮች መንገድ እንደዚህ እርዳታ ምንም አድርጌ ጨርሻለሁ። ያ ሁሉ ስለጨረስኩኝ አሁን ላይ ምን ሰራሁበት አልሰራሁበት ለምንም ትርጉም የለውም። እና ብዙም እንደዚህ ደስ አይልም። መልስ አልስጣቸው ዝም ብለህ እለፈው። እንዴት ይታለፋል አሁን እንደዚህ አይነት ነገር ማለት እንዴት ይታለፋል? ኧረ አይታለፍም። ጭራ እኛ ስለማያስለኝ እኮ ነው። ኖርማል የተናገሩኝ ነገር ያብሰለስለኛል፣ እንደዚህ ያብሰከስለኛል። እንቅልፍ ይዞኝም አላደረም። ያኔ እንደዛ ልጅቷ ማታ ላይ እንዳነበብኩት ብቻ እንቅልፍ አልወሰደኝም። እግዚአብሔር አነዳኛለች። በጣም ነው ያናደደች። ማለት ሰው በማያውቁት ሰው ላይ ለነገሩ አለመታወቅ ነው። ውሾች በማያውቁ ሰው ላይ አይደለም ጭወት እንደዚህ ያለ ያሰደራት። ምናልባት ሚዲያ ላይ ስለወጣው ምናምን የሆነ እርዷ ነው። እና ብቻ አሁን ልነግራችሁ የምፈልገው ነገር ዋናና ዋና ትልቁ ነገር አንድና አንድ ለምለም እና እኔ ኖርማል ጓደኛ፣ ከዛ ውጭ ምንም የሚያገናኝን ነገር የለም። እና ብቻ ሌላ ነገር የለም። እሱ እንደምታይ ሁላችንም ሚዲያ ላይ ትንተናግናለ ለእኔ ጋር ራሱ
ማለት ለምን እንደማትረዱን አናውቅም። እኛ ነኝ ለምን ተናግራለች በራሷ ቻናል ለምን በራሷ ቻናል ተናግራለች እሷ ጋር ወኝ ምንም አይደለንም። በቃ ለምን እሷና እኔ ኖርማል ጀስት እንደጓደኛ አታዩኝ? ከዛ ውጭ ምንም አይነት ግንኙነት የላችሁም ብላችሁ እኮ ማየት ትችላላችሁ በራሳችሁ። መልስ አትስጥ፣ አታገኛትም። ኦኬ ላላገኛት ትችላለሁ። እሷ ምርጫው አላልሆን ይችላለሁ። እኔ ምርጫ ይሰላል አይደለች ማለት ነው። እና ያን ያክል እንትን የሚያስተዳድር ነገር አይኖርም። በቃ ኖርማል ነው። አይ ለምን አትበል እንደዚያ። ኖርማል ለምን እኮ የምትሰርጓት አይደለም እኮ እንደዚያ። አሁን ኮሜንት ላይ ሰው መሳደብ ምን አስፈላጊ ነገር አይደለም አይደለ? ለምን ለምትሰርጓት አላችሁ? እሷ ምን አደረገች? እኔ የምትሳደብ ሰዎች በጣም የምትገርመኝ እግዚአብሔርን። ምን አደረገች? ለምን ከሆነ የሚያደረገችው ነገር የለም። ማውራት ስላለብኝ ነገር ማውራት። ለሚ ምንም አላደረገችም። ከእናንተ ከሚከታተለኝ ሰው ነው ይህንን ነገር ያለው። ለሚና እኔም ራሳችን ከእናንተ በላይ በጣም እንዋደዳለን፣ ራሳችን እንተዋወቃለን። ግን አሁን ላይ ሌላ ወሬ አውራ ለሚ ምናምን አትበል። ለሚ ለሚ እኮ ና በዚህ ደረጃ ደረሰች ማለት አብረን ሆነ ስንት ነገር አሳልፈ ማለት በምንም ነገር ምንም ብታደርገኝ ምንም የማልጠላልሽ ናት አይደለም። ምንም ያለው ነው እና ማለት ነው። እና ብዙም ስድብ አላስፈላጊ ነው። ስድብ አትሳደቡ ከይቅርታ ጋር ሁላችሁም ማለት ነው። ከእናንተ ከሰው የማይጠበቅ ስድብ ግን እሷ ምን አደረገች? መናገር ያለብኝ ነገር ላይ ተናግር ያለው በቃ አትሳደቡ በእግዚአብሔር። አሁን ሰዎች እኮ ግዴታ ለሚናንተ ፍቅረኛ ካልሆናችሁ ነው እያሉኝ ያሉት ማለት ነው። ይህ ነገር ደግሞ ለመረዳት ሞክሩ። ኧረ ፕሊስ በእናታችሁ እኔን አታጨናንቁኝ። ሚስቴን አስታወቂያችሁ ይል እንዲህ እንዴት ነው ሚስቴ አታምር? አስተዋወቅኳቸዋ። እንዴት ነው ሰርፕራይዙ አልተመቻችሁም? እና ያኔ ማታ ላይ እኮ ነው በቃ ቅውጢ ያደረጉት። ያኔ ማታ ላይ ሚስቴን ተዋወቅኳት ብዬ ላይቭ የገባው ሰዓት ሁሉም ሰው በቃ ተጨናነቁ። ኧረ በእግዚአብሔር ለሚ ምናምን ለሚ ለሚ ወሬኞች አትስማቸው ወንድም። ሰው የሚሰራው አጥቷል። የሚሰራ ያጣ ሰው ነው እንደዚህ አይነት ስድብ ሊኖረው የሚችለው። የሚሰራ ስራ ቢኖረውማ ኖሮ እንደዚህ አይነት ስድብ ስድብ እንደዚህ አይሳደብም። ከስድብ የማይጠበቅ ስድብ እዚህ ጋር ላይቭ ላይ የምሳደብም ሰው አለ። እንደገና ማታ ላይ ዋትሳፕ ላይ ኢሞ ላይ እንደዚህ ለሚን ሸመ ጥቃት ከዳሃል እንደዚህ እንደዚህ አድርጋለ እንደዚህ አድርጋ ምንድን አደረገች? እሷ ምን አደረገች? እሷ እኮ ምንም ያደረገችው ነገር የለም። ምን አደረገች? ዝም ብሎ የሚዋደር ሰው አይታችሁ አታውቁም? ምርጥ ልጅና ወድጃ ሊመቻች ቴንኪ እናመሰግናለን። ደስ ያለኝ
ይህ ዝም ብዬ አንዳንዴ ኮሜንት ላይ የሚሳደቡ ሰዎች ምን ብዬ ገምታቸዋለሁ መሰለሽ? የጭንቅላት ጉድለት፣ የትምህርት ጉድለት ትንሽ አለባቸው። ሳይማሩ ዝም ብለው ሰው የሚሳደቡ እንደዚህ አይነት ሰዎች ናቸው። ምክንያቱም ጥሩም ስንሰራ ስድብ፣ ምንም ስንሰራ ስድብ፣ በጣም ደባሪ ነው። ብቻ የሚገርማችሁ ነገር ማንም ብትሳደብ ማንም ምንም ብትል ማለት ነው እርግጠኛ ነኝ ይህን ዩቲዩብ ነው ያላቆሙ። እግዚአብሔርም መጀመሪያ እንደነበርኩ አካባቢ እንደጀመርኩ አካባቢ በጣም ነበር የምናደደዋ። አሁን ግን መናደድ አቁም ያለሁ ኖርማል ነው። እኔ ስሜታዊ ስለሆንኩ ነው አንዳንዴ እንደዚህ በቶሎ የምናደደው ማለት ነው በምታደርጉት አክት። ብቻ ሁላችሁም እወዳችኋለሁ፣ አከብራችኋለሁ። መናገር የፈለግኩትን ነገር ተናግሬያለሁ። በጥቅሉ እኔ በቃ ሚስቴ አስታውቂያችኋለሁ አይደለ? አሚን ብሎ መቀበል ነው። አሚን ብላችሁ ካልተቀበላችሁ እንግዲህ ምንም ማድረግ አይቻልም። እኔ የተቀበልኩት ተቀብዬ ለራሴ የሚሆንኝ ሰው ይኖራለሁ ማለት ነው። ከዛ ውጭ ምርጫ የሚመርጠው እኔና እኔ ብቻ ነኝ። ኦኬ። አይ አናደድም፣ ብቻ አልፎ አልፎ የሚያናዱ ነገሮች ስላሉ ነው እንጂ የሚያናድ ነገር አለ። ግን ወዲያውን ስሜታዊ ነው የሚያደርገው እግዚአብሔር። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሁላችሁም ሰላም ሁኑልኝ። በሌላ ቪዲዮ ሚስቴ ጋር እንገናኛለን።